Some days life feels perfect, other days it just ain't working. The good, the bad, the right, the wrong, and everything in between. እንደም ሰምታችኋል ዩቲዩብ ቤተሰቦቼ ፍሬውት በቃና ነኝ ዛሬም በፈጣን ቪዲዮ ተመልሻለሁ ወደዚህ ቻናል ስትመጡ ለመጀመሪያ ጊዜ ያችሁ የሆነ ለቻናሌ ሰብስክራይብ እንድታረጉ በፍቅር በትህትና ጠይቃችኋለሁ ቤተሰብም የሆናችሁ የደውሏን ምልክት ያልተጫናችሁ የደውሏን ምልክት እንድትጫኑ አስተባብራችኋለሁ በዚህ ሰዓት ለምን አዲስ ቪዲዮ በመለቀቅበት ጊዜ ወዲያው እንዲደርሳችሁ ይሆናል ምንም ሚስ የምታረጉት ቪዲዮ አይኖርም ማለት ነው በዛሬው ዕለት እንደምታዩት አገር ጉድ ያስባለውን ከለመድነው የስልጆ ጣዕም ሺ ጊዜ የሚያስነቀውን የአምስት ደቂቃውን ስልጆ አብረን እንሰራለን። እንግዲህ ይህንን ልዩ የሆነ ስልጆ በሁለት አይነት መንገድ ነው የምንሰራው። የአንደኛው መንገድ ከሁለት ደቂቃ ባነሰ የሚሰራ ነው። ሌላኛው ደግሞ ከአስር ደቂቃ ባነሰ የሚሰራ አሰራር ነው። ለዚህ በጣም ፈጣን ለሆነው አሰራር እንደምታዩት እዚህ ጋር ሐመስ አለኝ እዚህ ጋር ደግሞ ሆርስ ራዲሽ አለኝ እዚህ ጋር ወሳቢ የሚባለው ፔስት አለኝ በጣም የሚሰነፍጥ የሰናፍጭ አይነት ቴስት ያለው ግን በጣም ስትሮንግ የሆነ በጣም የሚሰነፍጥ ፔስት ነው እና ይሄንን ከሁለት አንዱ ነው መጠቀም ያለባችሁ ይሄን የምታገኙ ከሆነ ይሄንን የምትወዱት በጣም መሰንፈጡ ማይበዛባችሁ ከሆነ ይሄንን ብትጠቀሙ ጥሩ ነው እኔ ይሄንን ነው መጠቀመው ብዙ ጊዜ ግን አንዳንድ ጊዜ በጣም አንዳንድ ሰው በጣም ይሰነፍጣል በጣም ስትሮንግ ነው ይላልና እሱ ስትሮንግ የሚሆንባችሁ ከሆነ ሆርስ ራዲሽ መጠቀም ትችላላችሁ ይሄኛው ብዙ ጊዜ የምታገኙት any grocery store ust asian aisle alle za magnet tichilallachu ihenyawun degmo mustard menamen yemishetbet ketchup menamen yemishetbet aisle yigenyal za hamasim endeziu huletenyaw asarar degmo ihenin yemattagenyu kohone lelanyaw asarar ziga endemtayut hulet qorqorro የሽምብራ ዱቤ አለኝ እዚህ ጋር ደግሞ ሰሊጥ አለኝ ነጭ ሽንኩርት አለኝ ከሙን አለኝ እዚህ ጋር ደግሞ ዘይት አለኝ የምጠቀመው በጣም ብዙ ፍሌቨር የሌለው ብዙ ኒውትራል የሆነ ዘይት ነውና ግሬፕ ሲድ ኦይል ነው ኦሊቭ ኦይል አይደለም የምጠቀመው ግን እናንተ ከፈለጋችሁ ኦሊቭ ኦይል መጠቀም ትችላላችሁ እዚህ ጋር አንድ ሎሚ አለኝ ሎሚውና ጤና አዳማችንን ከጓሮ ነው የቆረጥነው የማስጌጥበት ደግሞ ጤና አዳም እዚህ ጋር አዘጋጅቻለሁ በመጀመሪያ ቀላል በሆነው አሰራር እንጀምራለን ሐመሳችንን ጣባችን ላይ አድርገን ከወሳቢው ጋር ማዋሃድ ነው አለቀ ይሄንን አሰራር አሁን በሆቴል ሌለች እንደ ሁለተኛ እናቴ የማያት ታገኘው መድሃኔ ተባለች በጣም ባለሙያ ሴት ናት ያሳየችኝ ከዛ በኋላ በቃ በፍቅር ወድቄ በዚያ አሰራር የሰራው መመገብ ነው በቃ ስራዬ በጣም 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 ነው የሚጣፍጠው እንድትሞክሩት በጣም አበረታታችኋለሁ አሁን ወደ ሁለተኛው አሰራር እንሄዳለን ተሂኒ በመስራት እንጀምራለን ሰሊጣችንን ብሌንደራችን ውስጥ አስገብተን በደም ባድርገን እንፈጨዋለን ውፍር ስኪል ድረስ አሁን እንደዚህ ሰሊጣችን ልድልድ ሲልልን ትንሽ ዘይት ጠብ እናረግበታለን ትንሽ ጨው እናረግበትና ከፈጨነው በኋላ እናወጣዋለን አሁን ሽምብራ ዱቤያችንን እናጠለውና በደንብ አድርገን እናጥበዋለን በመናጥበበት ጊዜ እንደዚህ አሸታሸታሸት ስናረጋው ራሱ ልጣጩ እንደምታዩት በቀላሉ ይወጣልናል ከዛ ከላይ ሲሰፍ እሱን በደንብ አድርጎ እንደዚህ ልቅም ይያረጉ ማውጣት ይቻላል ማለት ነው
ያዘጋጀነውን አንድ ሎሚ እንጨምቀዋለን። ከዛ በኋላ ተሄኒያችንን ወይም የፈጨነውን ሰሊጥ መልሰን ወደ ብሌንደራችን ውስጥ እናስገባና በጨመቅነው ሎሚ በደንብ አድርገን እንደዚህ እንፈጨዋለን። ከዛም ከሞናችንንና ነጭ ሽንኩርታችንን እንጨምርና በደንብ አድርገን እንፈጨዋለን። እንደምታዩት የሰሊጡ ኮንሲስተንሲ ወይም ተሄኒያችን በጣም ጥሩ ሆኖልናል። ከዛ ሽምብራ ዱቤያችንን ጨምረን በደንብ አድርገን እንፈጨዋለን። ከዛም እንደምንፈልገው ኮንሲስተንሲ ውሃችንን ጠብ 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 እያደረግን እንፈጭና ከዛም በኋላ እናወጣዋለን። እንደምታዩት ኮንሲስተንሲው ጥሩ ሆኖ ነው የወጣልኝ። ስለዚህ አሁን ሆርስ ራዲሽን ጨምረውና በደንብ አዋህደዋለሁ። እንግዲህ ስልጁን በሁለት አይነት መንገድ ሰርተናል። አሁን ደግሞ እስቲ የሰራነው ስልጆ ጣዕሙ ምን እንደሚመስል የሰራሁት የጾም ወጥ አለ ከሱ ጋር እንቀምሰዋለን። ከምስሩ ልጀምር። ሽምብራሳ መስራት አስቤ አልቻልኩም እንጂ በጣም መወደው ስልጆ ብዙ ጊዜ ከሽምብራሳ ጋር ነው እና ሁለቱንም ነው ማወጣው። በጣም ቸኩያለሁ፣ እስክበላው ድረስ በጣም ያስጎመጃል። ይሄኛውን የቀመስኩት እንግዲህ እንደነገርኳችሁ ይሄ እጅግ በጣም ነው የሚሰነፍጠው። ወሳቢው በጣም ስትሮንግ የሆነ የሰናፍጭ ጣዕም ስላለው በጣም የሚሰነፍጥ ስልጆ ነው ይሄኛው። በጣም የሚሰነፍጥ ስልጆ ለማይወድ ሰው ግን ሆርስ ራዲሹን መስራት ነው። እሱን ደግሞ እስቲ ቀምሼ ላሳያችሁ። በጣም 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 ይጣፍጣል ሁለቱም። ይሄኛው የሁሉን ነገር ቤታችን ስለሆነ የሰራ ነው። እንደምታውቁት ሀመስ ከስቶር ከሚገዛው ሀመስ ቤት ውስጥ የምንሰራው ሀመስ ነው የበለጠ ጣዕም ያለው በጣም የሚጣፍጠው እና የሰሊጡ ጣዕም የከሙኑ እና ደግሞ የሽምብራ ዱቤው ትንሽ የሆርስ ራዲሹ መሰንፈጥ በቃ ልዩ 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 የሆነ በጣም የሚጣፍጥ በእውነት በእውነት እንድትሞክሩት በጣም ነው ሪኮሜንድ ማድረጋችሁ። ለምን እጅግ በጣም ይጣፍጣል። የዛሬውን አሰራር እንደወደዳችሁት በጣም ተስፋ አለኝ። ለምን ስልጆን የመሰለ እጅግ በጣም የሚጣፍጥ ምግብ ከአስር ደቂቃ ባነሰ ጊዜ መስራት ቀላል አይደለም። በተጨማሪ ደግሞ እንደሌላ ጊዜው ስልጆን በአብይ ጾም፣ በፋሲካ ጾም ወይም በገና ጾም መጠበቅ የለብንም። ለምን እጅግ በጣም ቀላል ነው አሰራሩ። ቤታችን ውስጥ በሚኖር ነገር መስራት ይቻላል እና በጣም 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 ኢንካሬጅ አደርጋችኋለሁ እንድትሞክሩት። ከወደዳችሁ ቪዲዮዬ ላይክ ማድረግን አትርሱ። እንዲሁም ደግሞ ለወዳጆቻችሁ ለዘመዶቻችሁ ሁሉ ሼር በማድረግ ከአሁን በኋላ አመት መጠበቅ የለም ስልጆ ለመብላት፣ በየሳምንቱ በየቀኑ መብላት እንችላለን እና ለሁሉ ሰው ሼር እንድታደርጉ በፍቅር በትህትና ጠይቃችኋለሁ። በሚቀጥለው ሳምንት ሌላ ቪዲዮ ይዤ እቀርባለሁ። እስከዛው በሰላም ቆዩ ነው።